አጠቃላይ ነገሮች አው አንድ ዌብሳይት ወይ ደግሞ አንድ ፖርታል ሊዝ ይገባል ተብሎ የሚታሰቡ አጠቃላይ ሁኔታዎች ወይ ፋሲሊቲ እንዲሁም ደግሞ አገልግሎቶች ይዟል የቪዲዮ የቴክስት የኦዲዮ እነዚህ መረጃዎች ይገባሉ እንዲሁም የዶክመንተሪ ፊልሞች እነዚህ ካሉ ለሰላገቱ አጠቃላይ ሁኔታ ለፐብሊኩ ማድረስ ይቻላል ማለት ነው በአማርኛ በእንግሊዘኛ ተሰርቷል ከዚህ ባለፈ በሚኖር ተሰራ በሌሎች ሀገሪቱ የክልል ቋንቋዎችና እንደዚሁም አስፈላጊ ከሆነ በሌሎች ሀገራት ቋንቋ መረጃውን ማስገባት ይቻላል ፖርታሉ በጣም ሰፊ ነው ወደ ፖርታሉ ሲደወል ዋናው አላማ ምንድነው አጠቃላይ ሁኔታዎችን እዚሁ ለመያዝ እንዲመች ነው በጣም ተደራሽ ነው በጣም ሲምፕል ነው ኢንተርናሊ ለሚቆጣጠር አድሚኒስትሬተር ወይም ደግሞ ውስጥ ሆኖ መረጃዎችን የሚያስገባ የሚያስገቡ ባለሙያዎች በቀላሉ ማኔጅ እንዲያደርጉት ተደርጎ የተሰራ ነው ኢናዲሽን ያው ፖርታሉ ሴኩሪቲ እንዲሆን ተደርጎ የተሰራው ሴኩሪቲ ሊንስ በተቻለ መጠን ያው እንደምታውቁት የከረንት የሳይበር እንትን አለ ጥቃቶች ይኖራሉ በተለያዩ ዓለማት ስለዚህ እነዛን በሚፈታ መልኩ ነው ሴኩሪቲ ተደርጎ የተሰራው ማለት ነው እዚህና ፕሮግራም መካከለኛ ምርቀት የማድረግ ማለት ነው ከግሩፕ ስታጂን ማስከበተው ስለዚህ ወግስ የ ትንተያችን ለስተዲያሚ ነው ፕሪንሲፕልስ ወራለበት ፕሪንሲፕል ደግሞ የሚገለጸው በኢንፎርሜሽን ነው ስለዚህ ፖርታሉ አንዱ መንግስት ወደ ህዝብ ያለው ከፈት የሚያረጋግጠው ድልድይ ነው ስለዚህ የኤጀንሲያችን ይህንን ሰርቷል በስምምነታችን መሰረት አስረድተናል ዋነኛው ነገር ግን ፖርታሉ መሰራቱ አይደለም ከተሰራ በኋላ በኢንፎርሜሽን ፖርታሉ ውስጥ መንጫ ያለባቸው ኢንፎርሜሽኖች ከህዝብ የሚመጡ ቆማች ነው በእርግጥም ድልድይ ሆኖ እንዲሰራ ከተፈለገ ህይወት ያለው ማለበት ነው ይህ ደግሞ የኮሚኒኬሽን ጽህፈት ቤት ተግባራዊ እንደሚያደርገው ጥርጥር የለኝም እኛም ከበስተጀርባ ሆነ ማንኛውም ቴክኒካዊ ድጋፍ እንሰጣለን ስለዚህ ስኬታማ እንደሚሆን እስካሁን ያለው ጉዟችን ያመላክታል እና የዚህኛው ሳክሰስ ዛሬ ይህን መመረቁ የኢንሳ ጥንካሬ ብቻ ሳይሆን የኮሚኒኬሽን ጽህፈት ቤት ስታፍ አባላት ተሳትፎና ጥንካሬም ያረጋገጠ ነው ያለነሱ ተሳትፎ ይህንን ሁን ማድረግ አይቻልም ማለት ነው እንኳን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ፖርታል በሰላምታችሁ ፖርታል ውስጥ እንዳለው ሲመረቅ ነው ይህንን ዌብሳይት ወደ ፖርታል ከፍ ማድረግ ያስፈለገበት ምክንያት አሁን ከኢንሳ ባለሙያዎች እንደቀረበው አንድ ሶስት መሰረታዊ ጉዳዮችን ማስቀመጥ እንችላለን። አንደኛው የህዝቡ መረጃ የማግኘት መብት አለው። የዕለት ተዕለት የመንግስት ስራዎችን፣ የመንግስት እንቅስቃሴዎችን፣ አፋሰቦችን የማወቅ መብት አለው። ይህንን በመደበኛ የገጽ ለገጽ ግንኙነት ማድረግ ይቻላል። በተለያዩ ወቅቶች ለእናንተ ለሚዲያዎች በሚሰጥ መግለጫ ማድረስ ይቻላል። ግን ይሄኛው ከሁሉም በላይ ፈጣን ያደርገዋል። በየዕለቱ እያንዳንዱ መስሪያ ቤት ለህዝብ መድረስ ያለባቸው ጉዳዮችን እያንዳንዱ ሚዲያ ጊዜ ጠብቆ ፕሮግራም ይዞ ከማስተናገድ እና ከመስጠት በየጊዜው የሰሯቸውን ስራዎችን ለህዝብ ማድረስ ይቻላል። ስለዚህ የህዝቡን የመንግስትን እንቅስቃሴ የማወቅ መብት በዚህ ደረጃ ማረጋገጥ ያስችላል፣ ያፈጥነዋል። ሁለተኛው ከህዝቡ ግብረ መልስ ማግኘት ለመንግስት በእያንዳንዱ መስሪያ ቤት ውስጥ በሚደረጉ አፋሰቦች፣ በአጠቃላይ በሚሰጡ ውሳኔዎች ላይ በተለያየ መንገድ ዜጎች አስተያየት ይኖራቸዋል። አስተያየታቸውን በገጽ ለገጽ በሚደረግ መድረክ ላይ ማቅረብ ይችላሉ። በተለያዩ አጠያየቶቻቸው ማቅረብ ይቻሉ። በመደበኛ የሪፖርት ጊዜ በየምክር ቤቶች በኩል ማቅረብ ይቻላል። ግን ይሄኛው የቀለለ ያደርግላቸው አስተያየቶቻቸው፣ ቅሬታዎቻቸው በመንግስት ምላሽ ማግኘት ያለባቸው እርካታዎቻቸውን መግለጽ ይችላሉ። ስለዚህም በመንግስትና በህዝቡ መካከል በምልልስ የሚደረግ ግንኙነትም እንደ ድልድይ ሆኖ ለማገልገል የሚያስችል ትልቅ ሚና ይኖረዋል ማለት ነው ይሄኛው ፖርታል። ሶስተኛው በዚህ ጽህፈት ቤት ደረጃ ወደ ፖርታል ከፍ ማድረግ ያስፈለገበት ምክንያት በእያንዳንዱ መስሪያ ቤት ውስጥ የመረጃ አቅርቦቱ እንዲፋጠን ይፈልጋል። ይህን ታሳቢ በማድረግም
መንግስት በየመስሪያ ቤቱ የኮሚኒኬሽን የፒአር ሰዎች መድቦ ለህዝብ ለእናንተ ለሚዲያዎችም ፈጣን መረጃ በየወቅቱ ማድረስ ይችሉ ዘንድ የቤት ስራ ሰጥቶ አሰማርቷል። ከዚህ በላይ እያንዳንዱ ኃላፊም የመስሪያ ቤት ኃላፊም የመደበኛ ስራውን መረጃ ለህዝብ መድረስ በኩል ለሚዲያዎች በማቅረብ በኩል ትልቅ ስራ መስራት እንዳለበት ይጠበቃል። ከዚህ አንጻር የመንግስት ኮሚኒኬሽን ጉዳዮች ይህን ኃላፊነት ወስዶ የመንግስትን አጠቃላይ እንቅስቃሴ ለህዝብ ሲያቀርብ በእያንዳንዱ መስሪያ ቤት የተሰራው በየመስሪያ ቤት ደረጃ መቅረብ እንዳለበት ይታወቃል። ይህም ሆኖ ከአንድ ማዕከል የትኛው መስሪያ ቤት በየወቅቱ መረጃ እየለቀቀ ነው፣ የትኛው መስሪያ ቤትስ ከህዝብ የሚቀርቡለት መረጃዎችን እየሰበሰበ ምላሽ ለመስጠት እየተንቀሳቀሰ ነው የሚለውን ለማወቅ ያስችለናል። በዚህ ጋር ተያይዞ እያንዳንዱ መስሪያ ቤት ያለውን ፒያር የስራ አፈጻጸም በየወቅቱ የለቀቃቸውን መረጃዎች ያስተካከላቸው የሰጣቸው ምላሾችን ታሳቢ በማድረግ በእርግጥም ሁሉም መስሪያ ቤት የሚጠበቅበትን መረጃ እየሰጠ ነው የሚለውን ለማየት የጎደለ ጉዳይ ካለም ድጋፍ ለመስጠት ያመችናል። በድምሮ ይህን ከወሰን ነው የሶስቱን ደምረን ካየን ዋናው ዓላማው ተጠያቂነት ለህዝብ ጥያቄ የሆኑ መንግስት በመመስረት የምናደርገውን ጥረት ማገዝና ማጎልበት ይሆናል። ከዚህም ጋር ተያይዘው የመልካም አስተዳደር ጥረታችንን የኢ ገቨርናንስን በማጎልበት ሪስፖንሲቭ የሆነ ቶሎ ምላሽ የሚሰጥ ቶሎ ቶሎ መረጃ የሚያቀርብ ስለዚህ ማሳታፊ የሆነ መንግስትን ለመመስረት የጀመርነው ጥረት ስለሚያጎለብተው አጠቃላይ ደግሞ እንካየ ነው የመልካም አስተዳደርን የማጎልበት ድርሻ ይኖረዋል ብለን እንወስዳለን። ስለዚህ በአጠቃላይ መልካም አስተዳደርን ለማጎልበት የሚደረገው ጥረት በዘመናዊ መረጃ በዘመናዊ ቴክኖሎጂ አስደግፈን የማቀላጠፉን ጉዳይ ነው የሚፈጥርልን። ለእናንተም ስራ ያቀልላቸዋል። ለሚዲያ ባለሙያዎችም በየወቅቱ አንዳንድ ጊዜም በሚጠበቀው ልክ እያንዳንዱ መስሪያ ቤት ብቻ ሳይሆን በእኛ ጽሕፈት ቤት ደረጃም ተከታታይ የሆነ ወቅታዊ መረጃ መስጠት ላይ ያስለቀቀ ያለ ነገር ይኖራል። በሚፈለጉ ፍጥነት ያለ መሄድ ይኖራል። ይሄኛውን ግን በተመለከተ በየቀኑ ስለሚለቀቅ አንዳንዱን ጉዳይ እያንዳንዱ ፒያር የእኛን ጽሕፈት ቤትን በእያንዳንዱ ጊዜ ደውሎ በዚህ ጉዳይ ምን አለ ብሎ ከመጨቅጨቅ ያድናቸዋል ማለት ነው። ለሚዲያ ባለሙያዎችም እዛው ላይ ስለሚቻል በቀላሉ መውሰድ ይቻላል። የዴይሊ የዕለት የሆነ መረጃ ፍሰት ስለሚኖረው ከዛ በኋላ ጎላ ያሉ አንድ ላይ ሰብሰብ ብሎ መገለጽ ያለባቸው ጉዳዮችን ብቻ ለማወቅ ነው ማለት ነው። እያንዳንዱ መስሪያ ቤት ጋር መደውልን መሄድም የሚያስፈልጋችሁ እና በዚህ ረገድ አሰባስበን መረጃ ለማቅረብ አጠናክረዋል። ለህዝቡ፣ ለሚዲያ ባለሙያዎቹ፣ ለመንግስት ስራ እንዲቀለለ ያደርገዋል ስራ ተብሎ ይታሰባል። እንግዲህ እናንተም ዜጎች በአጠቃላይም በዚህ ዌብ ፖርታል እየተጠቀምን የሚጎሉት ጉዳዮች ደግሞ ካሉ ማሻሻል ይቻል ዘንድ አስተያየትም እያዳበራችሁበት ብትሄዱ በጋራ እናገለብተዋለን። ለዚህ የእናንተንም ጥረት እንፈልጋለን። አመሰግናለሁ። ኢንሳ የተቋቋመበት ዋነኛው ዓላማ በአዋጁም ተገልጸዋል። በአዋጁ እንደተገለጸው ሀገራችን የኢንፎርሜሽን መሰረተ ልማት የኢንፎርሜሽን ኮሚኒኬሽን መሰረተ ልማት በፍጥነት እያስፋፋች ነው ያለችም። የመንግስት መስሪያ ቤቶች የስራ ሂደትም አውቶሜት እየተደረገ ነው ያለው። በአጠቃላይ መሰረተ ልማቶች የኤሌክትሪክ መሰረተ ልማት፣ የባቡር መሰረተ ልማት፣ ሌሎች መሰረተ ልማቶችን በፍጥነት እየተስፋፉ ነው ያሉት፣ የህዳሴ ግድብም ጨምሮ ማለት ነው። እነዚህ ሁሉ ከኮምፒውተር ጋር የተያዙ ናቸው። ኮምፒውተርን መሰረት ያደረገ እና የኮሚኒኬሽን ስርዓት መሰረት ያደረገ የማኔጅመንት ስርዓት አላቸው። ስለዚህ እነዚህን ኮምፒውተርን መሰረት ያደረገ የማኔጅመንት ስርዓታቸው ያለ እውቅታ በቀጣይነት አገልግሎት እንዲሰጡ በቀጣይነት ተደራሽ መሆን አለበት ማለት ነው። መስተጓጎል የለበትም። በተለይ ደግሞ ሆን ተብሎ ከሚፈጠር እውቅታዎች የሚከላከል ኃይል ያስፈልጋቸዋል። ይህን የመከላከል ስራ ደግሞ በቴክኖሎጂ በህግ ፖሊሲ ስታንዳርድ እና የሰው ኃይል ግንባታ ዙሪያ ነው የምትከላከለው። ስለዚህ ኢንሳ ዋነኛው የተመሰረተበት ዋነኛው ዓላማ እነዚህን አቅሞች ለመገንባት ነው። የኢንፎርሜሽን እና ኮሚኒኬሽን መሰረተ ልማት ከዛ ውጭ ያሉት መሰረተ ልማቶች መሰረት ያደረጓቸው የቴክኖሎጂ ስርዓቶች ከማንኛውም ጥቃትና የመቆራረጥ ጉዳይ ነፃ ሆነው ማለት ነው ስራቸውን በአግባቡ ለህዝቡ ማገልገል እንዲችሉ ማስቻል ነው ዋነኛው ዓላማው ማለት ነው። ስለዚህ በአንድ በኩል ይህንን አቅም እየፈጠረ ነው ያለው፣ በሰው ኃይል በቴክኖሎጂ አቅም እየፈጠረ ነው ያለው። በሌላ በኩል ደግሞ
ስጋቶችም ከመጀመሪያ ጀምሮ ተቋሙ ከተቋቋመ ጀምሮ እየተከላከለን ያለው ማለት ነው። ከዚህ በፊት የተሰሩ ዌብሳይቶች አሉ። ጥቅም ላይ ይዋሉ አይደሉም። አሁን ደግሞ ኢንሳይ ስራቸው ዌብሳይቶች ደግሞ አሉ። እነሱ ደግሞ ጥቅም ላይ ይዋሉም አሉ። ለምሳሌ የውጭ ጉዳይ የራሱ የኢንሳ ወስደ የሌሎች መንግስት መስሪያ ቤቶችም አሉ። ይሄኛው የኮሙኒኬሽን ጨምረ ወደ ስራ እንዲገቡ ያደረግን ያለ ነው። ይሄ በአንድ በኩል የተለያዩ በአመት እስከ አንድ ቦቶ 100 የሚሆነ ጥቃት ይደርስባቸዋል። እነዚህ ዌብሳይቶች እንዲቋረጡ ይደረጋል። ስለዚህ ኢንሳ ይሄንን ጥቃት የሚከላከል ኃይል አለው። ወደ ስራ እንዲገቡ ጥቃቱ አስወግዶ ወደ ስራ እንዲገቡ ያደረገን ያለው። በሌላ በኩል ደግሞ በራሱ ከኮንሴፕት ጀምሮ ዲዛይኑም እና ዲቨሎፕመንቱና የኮሚሽኒንግ ስራም እስከ መጨረሻው ማለት ነው ራሱ የሰራቸው ፖርታሎቹም ያስፋፋ ነው ያለው። ስለዚህ ይሄ ሌላኛው መንገድ ነው። ሌላ ደግሞ ግን እነዚህ ተቋማት በሚገባ እንዲጠቀሙባቸው ትሬኒንግ ይሰጣል፣ ትሬኒንጎችን ይሰጣል። ስለዚህ ዋንኛው ችግር ያለው እነዚህ ተቋማት እነዚህን ሊያስተዳድር የሚችል የሰው ኃይል እና አደረጃጀት ካለመፍጠር ጋር የተያዘ ነው። አሁን ግን በሀገር ደረጃ እቅድ ወጥቶ እንቅስቃሴ ተጀምሯል። አይ ቲንክ ደረጃ በደረጃ የሚፈቱ ይመስለኛል። እስካሁን ያለው ግን በተለያየ ጊዜ የተጀመሩ ናቸው። ኢቨን ኢንሳ ከመፈጠር ጀምሮም የተጀመሩ እንትን የተደረጉ አሉ። ብዙ ዌብሳይቶችም ስደተኞች ናቸው። በውጭ ነው ሆስት የሚደረጉት። ስለዚህ ከስደት የመመለስና በሀገር ውስጥ ሆስት የማድረግ ስራም ያስፈልጋል። ከሁሉም በላይ ግን የተቋማት እነዚህን የመጠቀም አቅም ግንባታ ደግሞ የኢንሳ ስራ ብቻ አይደለም። ራሳቸው መስሪያ ቤቶችም አቅደው ሊሰሩበት እንደሚገባ በመንግስት ደረጃ ስራ እየተሰራ ነው ያለው።